በዛሬው አዲስ ህይወት ልዩ ጥንቅራችን ደግሞ ስለ አንጀት መውረድ ወይም በተለምዶ አጠራሩ ሂርኒያ እየተባለ ስለሚጠራው ችግር መንስኤውና ህክምናውን የምንቃኝ ይሆናል። በድጋሚ አብራችሁን ቆዩ። ሄርኒያ ብሎ ማለት ያው በተለምዶ በአማርኛ አጠራር ቦአ ምንለው ማለት ነው። ባልተለመደ መልኩ ወይ ኖርማል ከሆነ ውጪ ሰውነት የሆዳችን አንድ ክፍል ለምሳሌ አንጀት ሊሆን ይችላል ወይም ደግሞ የሽንት ትቦ ሊሆን ይችላል ወይ በሴቶች ላይ ደግሞ የእንቁላል የሚያመርተው ፓርት አብጦ ሲገኝ ሄርኒያ እንለዋለን። ያ ማለት ምን ማለት ነው? ከሰውነታችን ቆዳ አለ ከውጪ ከውስጠኛው ስጋ ከዛ በኋላ የውስጥ የአንጀታችን ክፍሎች አሉ። እነዚህ አንጀታችን ክፍሎች በባህሪያቸው ሁሌ ወደ ውጪ መውጣት አይችሉም። ሁሌ ሆዳችን ውስጥ ነው በኖርማል ሁኔታ የሚቀመጡት። ግን አንዳንዴ በተለያየ ምክንያት ይሄ የሆዳችን ከቨር የሚያደርገው ክፍል ይሄ ቆዳ ስጋ ምን ያላልኩት በተለያየ ምክንያት በተፈጥሮ ምክንያት ሊሆን ይችላል ወይም ደግሞ ሰው ሰራሽ በሆነ ምክንያት ክፍተት በሚፈጠርበት ሰዓት በዛ ክፍተት ይሄ አንጀት ወይም የሆድ የውስጥ ክፍላችን ወደ ውጪ ሲወጣ ሄርኒያ እንለዋለን። በአማርኛ አጠራር ቦአ ምንለው ማለት ነው። ስለዚህ ይሄ ሄርኒያ የሚባለው ነገር እንደየ አይን ብዙ አይነቶች አሉት። የመጀመሪያው በሁለት ምንከፍለው በተፈጥሮ ምክንያት ይመጣና ሰው ልጅ ከኖረ በኋላ የሚመጣ ወይም በእንግሊዘኛ አጠራር ኮንጀኒታልና አኳየርድ ምንለው ማለት ነው። ኮንጀኒታል የሚባለው በተፈጥሮ ምክንያት ብዙ ጊዜ ህጻናት ስለሚከሰት ነው። የመጀመሪያ እስከ 5 አመታቸው በቀኝ ክፍል ወይ በግራ ክፍል ከሆድ በታች በኩል ባለው ክፍል ላይ እባጭ ነገር ያንጀታቸው ክፍል ወደ ውጪ ሲወጣ ቆዳው ከቨር ኖሮት ማለት ነው ሲወጣ ኮንጀኒታል እንለዋለን። አኳየርድ ደግሞ ምንድነው? የሰው ልጅ ከኖረ በኋላ እድሜው ከገፋ በኋላ ወይ በኦፕሬሽን ምክንያት ክፍተት በሚፈጠርበት ሰዓት ቆዳው ላይ የሚወጣው አኳየርድ እንለዋለን። የሆዳችን ክፍል ወደ ውጪ ቆዳውን ሳያልፍ ክፍተት ፈጥሮ ወደ ውጪ ሲወጣ ነው ቦአ ምንለው። ስለዚህ ለዚህ የሚያጋልጡት ዋንኛውና ተቀቃሽ ምክንያቱ የሰውነታችን ይሄ ስጋው ወይም ጅማት ምንለው መሳሳት የመጀመሪያው ምክንያት በተለያየ በሳምባ ምክንያት ሊሆን ይችላል፣ በልብ ምክንያት ሊሆን ይችላል። ረጅም ጊዜ በሚያስተውልበት ሰዓት የአሳል ሆድ ግፊት ይጨምራል። ያ ግፊት አንጀት ወደ ውጪ እንዲወጣ ያደርጋል። ሌላኛው ሲጋራ ለረጅም ዓመት የሚያጨሱ ሰዎች ጥናቶች እንደሚያሳዩት ከሆነ ሲጋራ የሰውነትን የስጋ ጥንካሬውን በ30% ይቀንሷል ለረጅም ዓመት በሚጨስበት ሰዓት። ስለዚህ ስጋው ጅማቱ ይሳሳል፣ በሳሳ ቁጥር በዛ በኩል ይወጣል። ሌላኛው በተደጋጋሚ ብዙ እርግዝና የሌላቸው እናቶች 3-4-5 ከዛ በላይ እርግዝና በሚኖርበት ሰዓት እርግዝና ትልቅ በሆነ ቁጥር ሆድ ይወጠራል፣ ስጋ ይለጠጣል፣ ያ ይሳሳል። በሚሳሳበት ሰዓት በቀላሉ አንጀት ወደ ውጪ እንዲወጣ ያርጋል ማለት ያው በተፈጥሮ ምክንያት የመሳሳት ጉዳይ ህፃናት ላይ እንደሚከሰተው ክፍተት በሚኖረው እሱ ዋንኛው ምክንያት ነው። ሌሎቹ ግን አኳየርድ ምንለው ወይ ከጊዜ በኋላ የሚመጡት የሄርኒያ አይነቶች ግን ብዙ ነው። ሄርኒያ አይነቶች እስከ 90% የሚሆነው የኢንጓይናል ሄርኒያ ነው። ይሄ ኢንጓይናል ሄርኒያ ደግሞ ብዙ ነው ጊዜ የሚከሰተው ወንዶች ላይ ነው። ወንዶች ላይ 20 እጥፍ ከሴቶች የበለጠ ይከሰታል። ይሄ የሚሆኑበት ምክንያት ካፈጣጠር ነው። ኖርማል የሰው ልጅ እናት ሆድ ውስጥ ባለበት ሰዓት የዘርፍሬ ያለው ሆድ ውስጥ ነው። ይሄ ዘርፍሬ ልክ ልጁ ሊወለድ ሲል አካባቢ ከሆድ ወደ ከረጢት ውስጥ ይቀመጣል። ይሄ በሚወርድበት ሰዓት ክፍተት ሲፈጥር በተለየ መጠን ወንዶች ላይ ይከሰታል ማለት ነው። ሴቶች ላይ እንደዚህ አይነት የተፈጥሮ ህግ ስለሌለ ወንዶች ላይ ይሄ ፍሬው የሚያልፍበት ቀዳዳ ሆኖ ሲቀር ለኢንጓይናል ሄርኒያ የሚባለው በጣም ያጋልጣል። ይሄ ኢንጓይናል ሄርኒያ ምንለው ሴቶች ላይ መከሰት ቻንሱ በጣም ዝቅተኛ ነው። ሴቶች ላይ የሚከሰተው የሄርኒያ አይነት ፌሞራል ይባላል። ይሄ ፌሞራል ሄርኒያ ደግሞ የሚባለው ሴቶች ላይ 10 እጥፍ ከወንዶች የበለጠ ይከሰታል ማለት ነው። ብዙ ጊዜ በሚወልዱበት ሰዓት የማህፀናቸው አካባቢ ስስ ስለሚሆን ፌሞራል ሄርኒያ የሚባለው ሴቶች ላይ በጣም ይከሰታል። ኢንጓይናል ሄርኒያ ደግሞ የሚባለው በ20 እጥፍ ወንዶች ላይ ነው የሚከሰተው ማለት ነው። ስርጭት ላይ ለመጨመር ያህል ይሄ ኢንጓይናል ሄርኒያ የሚባለው ከሁሉም ኦፕሬሽን አይነቱ በአንደኝነት ኦፕሬሽን የሚሰራው በየትኛውም ተቋም ይሄ ኢንጓይናል ሄርኒያ የሚባለው ነው። ምን ያህል አገራችን ላይ ምን ያህል ዓለም ላይ እንደተሰራጨ የምናየው በሱ ነው። አጠቃላይ ከተሰሩ ኦፕሬሽን ውስጥ በአንደኝነት ይሄ ኢንጓይናል ሄርኒያ ነው። ሁለተኛ ጥናቶች የሚያሳዩት ዓለም ላይ አጠቃላይ ካሉት የወንድ ሰዎች ላይ እስከ 16% የሚሆነው በህይወታቸው ላይ ይሄ ኢንጓይናል ሄርኒያ ይከሰታል። ከዚህ የመጀመሪያው ምልክት የሚሆነው እብጠት ነው። እብጠት ይኖራቸዋል አካባቢው ላይ ወይም የሚጎትት አይነት ህመም እዛ አካባቢ ይሰማቸዋል። ይሄ እብጠት ከሌላው እብጠት በጣም የሚለየው ምንድነው? ቅድም እንዳብራራ ነው ሄርኒያ ማለት በክፍተት ቦታ ከውስጥ ቀዳዳ ባለው በኩል አንጀት ወይም የሆድ ክፍል ሲወጣ ነው። ስለዚህ እብጠት የራሱ የሆነ ባህሪ አለው። እብጠቱ ብዙ ጊዜ ሲያስሉ፣ ሲያምጡ ወይ ሲቆሙ እብጠቱ ይጨምራል። ሲተኙ ደግሞ ይሄ እብጠት ወደ ውስጥ ይገባል።
ስለዚህ ወደ ውጪ የሚወጣ የሚገባ እብጠት ከተገኘ አሁን በጠቀስናቸው ቦታዎች የሄርኒያ የመጀመሪያው ምልክት ነው ማለት ነው። ሁለተኛው ደግሞ የሚጎትት አይነት ህመም ምክንያቱም በቀዳዳው በኩል አንጀት ስለሚገባ ገብቶ አንዳንዴ እስከ ፍሬ ማስቀመጫው ቀረድ ድረስውላ ሊገባ ይችላል። እንደዛ በሚሆንበት ሰዓት አንጀት ይጎትቷል። ስለዚህ በታካሚው በተለምዶ እዚህ ጋር የሚጎትተኝ ህመም አለ ይላል። ስለዚህ ዋናው እና ምልክቶቹ እነዚህ ናቸው ማለት ነው። የምርመራው አይነት ሐኪሙ በራሱ የሚያየው ወይ በእንግሊዘኛ አጠራር ኢንስፔክሽን የምንለው ምርመራ አይነት ነው ማለት ነው። ብዙ ጊዜ ታካሚዎቻችንን ምናገኛቸው ችግር ከተፈጠረ በኋላ ነው። እነዚህ ችግሮች ምን ምንድናቸው ነው? የመጀመሪያው ዳኖ ሄርኒያ የሚወጣ የሚገባ ነው። ይሄ ሄርኒያ መውጣትና መግባቱን አቁሞ ወጥቶ አልመለስ ካለ ኢሪዲሰብል ሄርኒያ እንላለን። አንደኛው ችግሩ እሱ ነው። ወጥቶ አልመለስ ይላል ከፍተኛ የሆነ ህመም ያመጣል። ሁለተኛ ብዙ ንግዜ ይሄ ቦዋ ምንለው ወይ ሄርኒያ ምንለው ክፍተቱ በጣም ጠባብ ስለሆነ የሚወጣው አንጀት ወጥቶ አልመለስ ካለ አንጀቱ ይጨመቃል። አንጀቱ በሚጨመቅ ሰዓት ጋንግሪን ያመጣል። ሁለተኛው የአንጀት መታጠፍ ያመጣል። ስለዚህ አንድ ሰው የብሽሽቱ አካባቢ ወይም ከዚህ በፊት ኦፕሬሽን ተሰርቶ በዛ በኩል ውጥት ግብት የሚልባት በሚያይበት ሰዓት በአፋጣኝ ወደ ሐኪም ሄዶ ያለውን ነገር ተመርምሮ መፍትሄ መፈለግ አለበት ማለት ነው። ህክምናው ያው እስካሁን በተረጋገጠው ብቸኛው የህክምናው አማራጭ ለሄርኒያ ለሚባለው ኦፕሬሽን ነው። ምክንያቱም በውስጥ በኩል ክፍተት አለ። በክፍተቱ በኩል የሚወጣው ብዙ ንግዜ አንጀት ነው። ይሄ ነገር በሚመጣበት ሰዓት ቀደም ያልናቸውን ችግሮች ስለሚፈጠር ያቺ ቀዳዳዋ ካልተደፈነች በምንም ተአምር ሊድን አይችልም። ስለዚህ እንደሌለው ህክምና የመዳኒት ወይ ምናምን አማራጭ የለውም። ለዚህ ብቸኛውና ዋንኛው ህክምና አይነት ኦፕሬሽን ተደርጎ ያቺ ቀዳዳዋ ተዘግታ ፈውስ ማግኘት ይቻላል ማለት ነው። በተለምዶ ህብረተሰቦቻችን ቧ በማለት በየባህል ህክምናው በየምኑ መታሸቱ ምኑ የተለመደ ነገር ነው። ይሄ ግን ዘለቂ መፍትሄ አያመጣም። ምክንያቱም ክፍተቱ ካልተዘጋ ተመልሶ የመምጣት ችሎታ አለው። ተመልሶ ከባባር ችግሮች የመምጣት ነገር ስላለው ለህብረተሰባችን ማስተላለፍ የምንፈልገው እንደዚህ አይነት በሚገጥመው ሰዓት መጥቶ ተገቢውን የሆነ ህክምና ማግኘቱ የተሻለ ነው። የተፈጠረውን መከላከል አይቻልም። ምክንያቱም በተፈጠረው ምክንያት ክፍተት ፈጥሮ በሱ በኩል ነው ሄርኒያ የሚመጣው። ግን ከጊዜ በኋላ የሚመጡትን መከላከል እንችላለን። ማማጥን በመተው ክፍተኛውን ሲጋራ ማጨስን ሲጋራም በማጨስ በማቆም ሰውነትን በመቀነስ በተለያየ ምክንያት የሽንት ችግር ሲኖር ቶሎ ወደ ህክምና በመምጣት በውፍረት በመቀነስ ይሄንን ነገር ሆዳችን ውስጥ ያለውን ግፊት በመቀነስ ሄርኒያ እንዳይመጣ እናረጋለን። ሌላኛው ደግሞ በእኛ በኩል ህክምና በኩል የሚመጡ የኢንሴሽናል ሄርኒያ የሚባሉ አይነት ደግሞ ኦፕሬሽን በሚሰራበት ሰዓት ተጠንቅቆ በመስራት ይሄንን ነገር መከላከል እንችላለን ማለት ነው።